አዎ ይህ ኃይል አሊያንን እጅግ በጣም ዘመናዊ መሳሪያ ያዘችውን ያብረከረከው ታላቅ ኃይል ዛሬም በመሳሪያ በተለያዩ ሁኔታዎች የተደራጀውን የናጥቅ ነካሽ ሽግግብ ጁንታ ድባቅ የመጣው ኃይል ይህ ከፊት ለፊት የምታዩት ነውና ልዩ ክብር ልዩ ምስጋና ይገባዋል። በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ ወገኖቼ ለጊዜው ወደ ዋናው ጃን ተከል ዋርካ ጉዞ አደርጋለሁ። ጃን ተከል ዋርካ የአድዋ ጀግኖች ሲመጡ የጎንደር አናት ተቀብለው አብረው የዘመቱበት ቦታ ነው። ለአድዋ ቅርብ በመሆኑ ኤፍራን ሙሉ በሙሉና ትግራይን ተቀባጥቶ መስቀል አደባባይ ላይ ሁላችሁም ታገኙታላችሁ። አሁን ተመልሱ። ፕሮግራሙን እንዲያሰራጨው እንዲመቸው ብቻ ነው ወደፊት Yes, it's so fun to be driving.
25ኛው የአድዋ ድል በዓል በታሪካዊቷና በተወዳጇ ጎንደር ከተማ በደማቅ ሁኔታ እየተከበረ ይገኛል። የተከበራችሁ የጎንደር ከተማ ነዋሪዎች፣ የተከበራችሁ የድሉ ባለቤቶች፣ አሁን ቀጥታ ወደ መስቀል አደባባይ ይለን። መስቀል አደባባይ ላይ ደማቅ ፕሮግራም ይኖረናል።